ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለ ታሪኮች ፕሮግራማችን ተጀምሯል። ዛሬ አንድ የቀድሞ አንጋፋ አትሌትና አሰልጣኝ ከኛ ጋር ቆይታ ያደርጋሉ። የነሻምበል አበበ ቢቂላ በአትሌቲክሱ የሰሩት ታሪክና ድል ለአትሌቲክስ ስፖርት ፍቅር አድርባቸው አድርጓቸዋል። ይህ አትሌቲክስ ፍቅር ደግሞ በመከላከያ በተሻለ ስልጠና ታግዞ ትልቅ ደረጃ ላይ እንዲደርሱ አድርጓቸዋል። የ1980 የሞስኮ ኦሎምፒክ የነሐስ ሜዳሊያ ባለድል የነበሩት ሻምበል እሸቱ ቱራ ታሪካቸውን እያጫወቱን እያወጉን ከኛ ጋር ቆይታ የሚያደርጉ ይሆናል። ሻምበል እንግዳችን ስለሆኑ በጣም እናመሰግናለን። እንኳን ደህና መጡ። እኔም በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። እናመሰግናለን። እንግዲህ ወደ ሌሎች ጉዳዮች ከመሄዳችን በፊት ስለ እርስዎ ሻምበል እሸቱ ቱራ ማን ናቸው የሚለውን በተወሰነ መልኩ ያንሱልኝና ወደ ሌሎች ጉዳዮች እንሄዳለን። እሺ፣ አመሰግናለሁ። በቅድሚያ አማራ ሚዲያ እኔን ጠርቶ ይህንን ታሪክ እንዳወራና ለሌሎችም ትምህርት የሚሰጥ ንግግሮች እንዲያደርግ ስለጋበዘኝ በጣም አመሰግናለሁ። እንግዲህ እሸቱ ቱራ ማለት ቀደም ሲል በአገር ቤት ደረጃ እረኛ የነበረ ገበሬ የነበረ መጨረሻ ደግሞ ወደ አዲስ አበባ መጥቶ ከዛ ወደ ሱሉልታ አካባቢ ነበርኩኝ እዚህ ሆኜ ከዛ ወደ አዲስ አበባ ተመልሼ አዲስ አበባ አካባቢ ከአትሌቲክስ ከመጀመሪያ በፊት የአዲስ አበባ አካባቢ ነበርኩ። ወደ አትሌቲክሱ የገቡበትን አጋጣሚስ እንዴት ይገልጹታል? እንግዲህ የአትሌቲክሱ መሰረት በመጀመሪያ ደረጃ በመከላከያ እኔ በውትድርና ተቀጥሬ ማሰልጠኛ በመሄድ ማሰልጠኛ ውስጥ ደግሞ ምንጊዜም የሰውነት መጠንከራ ወይም ማጎልመሻ እንቅስቃሴዎች ስለሚኖሩ ጠዋት ጠዋት ሁልጊዜ ነው ያለውና በዛን ጊዜ እንቅስቃሴ ይደረግ ነበረና እኔ ደግሞ ትንሽ ጥንስሱ ስለነበረኝ ማለት የነሻምበል አበበ ቢቂላና የነሻምበል ማማ ወልዴ አሸንፎ ሲመጡ ይነዛን በማየት እንደ ብሮጥስ እያልኩ የሚል አይነት ስሜት አደረብኝና ሰዎች ጂምናስቲክ እስኪሰሩ ከነሱ መካከል ወጥቼ ርቀት ሄጄ መለስ ነበረና ያ ነው ስሜቴን እንግዲህ ወደ አትሌቲክሱ እንዲመጣ ያደረገኝ። ሌላው ምንድን ነው፣ በተለይ ሻምበል ማማ ወልዴ በሜክሲኮ ኦሎምፒክ አሸንፈው ሲመጡ እዚህ አዲስ አበባ ነበርኩና አይቻቸው ነበረና ሰው እንዴት እንደሚያያቸው እንዴት እንደሚያከብራቸው ያንን በማየት እንቅስቃሴ ከዛ በኋላ ነው እንቅስቃሴ መሰረት አድርጌ የጀመርኩት። በትልቅ ደረጃ ወደ ኦሎምፒክ ሀገር ሞክረው ትልቅ ውጤት ከማምጣቱ በፊት የነበሩ ሂደቶች እንደ ምን ይመስላሉ? በተለይ በሀገር አቀፍ ውድድሮች ምን ይመስል ነበር እድገቱ? አዎ እንግዲህ ምንድን ነው መሰለኝ፣ መጀመሪያ ጥንስሱ የት ነው ነገሌ ቦረና ነበርኩ ማሰልጠኛ ጣቢያ እና እዛ በሳምንት ከማሰልጠኛ ውጭ ማለት ነው በሳምንት አንድ ቀን የስፖርት ቀን ነው ማለት ሮብ ሮብ ስፖርት፣ ከሰዓት በኋላ ስፖርት እንቅስቃሴ ይደረጋል። የፈለገው ይሮጣል፣ የፈለገ ኳስ ይጫወታል፣ የፈለገ እና በተለይ ስሜት ያላቸው በየፊልዳቸው ሄደ ይሰራሉ እና እኔም ደግሞ ስሜቴ ወደ ሩጫ ስለነበረ በዛን ጊዜ ሩጫ ነበረ የምሮጠው እና አሁን በዚህን ጊዜ እኔ ሩጫ ሲጀምር አለቆቼ ደግሞ ያዩኝ ስለነበረ እነዛ የአለቃ ዋና አዛዡ ራሱ የ27ኛ የሚባል ክፍለ ጦር ነበር እና እኔ 27ኛ ሻለቃ ነኝ፣ አራተኛ ብርጌድ የሚባሉ ደግሞ አሬና ጌሌ ቦረና ነው ያለው፣ ከነበሱ ስር ነው ያለ ነው ካምፕስቶኜ ያቺ ማሰልጠኛ ጣቢያ ሰራት የነበረችው ጠዋት ጠዋት ተነስቼ መስራት ጀመርኩኝ። ረጅም ሄዳለው፣ አሰልጣኝም አልነበረም፣ እኔ ብቻ በስሜት ነው የምሮጠው እና ረጅም ሄጄ ተመልሼ እመጣለሁ። ከዛ በጣም ይደክመኛል። አሁን ሲያዩኝ ስለነበረና ከሌላ ከዘብና ከሌላ ስራ ነፃ አደረጉኝና ስፖርት ብቻ እንዲሰራ አደረጉኝ። ከዛ እንቅስቃሴ እኔም እያጠናከርኩ ሄድኩ። በጣም ከሚገርሚ ነገር በግምት ተነስቼ ወደ 20 ኪሎ ሜትር 15 ኪሎ ሜትር ሄጄ እመጣለሁ። ርቀቱን አላውቀውም፣ ግን ስመለስ ሙጥጥ ብዬ ነው የምመጣው። በቃ በጣም ይደክመኛል እና ከዛ በኋላ እነዚህ ሰዎች ድጋፍ እያደረጉልኝ በየሳምንቱ ሮብ ሮብ ውድድር ሲደረግ እኔ ብቻዬን እሮጣለሁ። ከኔ ጋር የሚሮጡ እኔ ፊት ነኝ። እንግዲህ ያቺ የመጀመሪያው ጥንስስ ስለነበረች በዛን ጊዜ 10,000 ይሮጣለሁ፣ ውርወራ ወረውራለሁ፣ ዝላ ይዘላለሁ፣ የማላደርገው ነገር አልነበረም እና ሩጫው ላይ ሲያዩኝ አንተ እኮ ሻምበል ማሞ ጋር መድረስ
አንድ ደቂቃ ብቻ ነው የሚቀር ያሉኝ። በዚህን ጊዜ ሞራሌ ጭራሽ ከፋል። እንዲህ አንድ ደቂቃ በጣም ትንሽ አረኩ። እንዲህ አንድ ደቂቃ በጣም ረጅም ነው እና እሺ ብዬ ያንን እንቅስቃሴውን ጀመርኩ። ከዛ በኋላ ምንድን ነው የተደረገው? በአራተኛ ክፍለ ጦር ብርጌዶች ውድድር አለ። አዲስ አበባ መጥተን ነው የምንወዳደር። ተመረጥኩና አዲስ አበባ መጣሁ። አዲስ አበባ መጥቼ የሮጥኩት መሰናክል ነው የሮጥኩት። አንደኛ መሰናክሉ ገና ጥንካሬ ስላልነበረኝ ሰባት መሰናክሎች ናሉ በሜዳው ላይ። ማነው አምስት ይቅርታ፣ አምስት ነው ያሉ። ከአምስቱ አንዱ የውሃ ነው። ይሄ የውሃው መሰናክል ቶ እሱ ይቅርና እስቲ እንየው በዚህ ተባለና ውድድሩ ሲደረግ ውሃው ቀርቶ በአራቱ መሰናክል ብቻ ጀመርኩና ከዛ በኋላ ሰዎችን ጥዬ ሄድኩ፣ አሸነፍኩ። ከዛ በኋላ ዝላዬንም እንቅስቃሴንም አይተው በጣም ጎበዝ ነው ይሉኛል። ከዛ ወዲያው ደግሞ ማራቶን ሮጥኩ። ረጅም ሰራስር ነበር። መጨረሻ ላይ ማራቶን ሮጬ እሱም ሶስተኛ ወጣሁ። እንግዲህ በብርግዶች መካከል ነው የሚደረገው፣ በዋና ታዋቂዎች ሳይሆን ሶስተኛ ወጣሁ። አሁን እኔ በጣም አድናቆት እንግዲህ አደነቁኝ። በርታ፣ በዚህ አይነት ከቀጠልክ ብዙ ቦታ ከፍተኛ ቦታ ትደርሳለህ አሉኝ። ሞራሌ በዚሁ የተነሳ እንቅስቃሴ ይሄን ይመስላል አጀማመሬ። በዚህም ሁኔታ የተጀመረው አትሌቲክስ ነው እንግዲህ በኋላ ላይ በዓለም አቀፍ ደረጃ በኦሎምፒክ ስፖርት ትልቅ ደረጃ ላይ ያደረሰዎት እና የኦሎምፒኩን የሞስኮውንም ካናዳ ላይ የነበረውን ጊዜም በኋላ ላይ እናነሰዋለን እና እንደው በዚያን ጊዜ ይሄ መሰናክል ሩጫ የሚባለው ለኬንያውያን የባህል ስፖርት የሚቆጠር ብዙ በእኛ ሀገር አትሌቲክስ ያልተለመደ ነበር እና እንደው በዚያ ደግሞ ወደ መሰናክል ያዘነበሉበት አጋጣሚስ እንደው እንዴት ይገለጽ? እንግዲህ ምን መሰለ፣ ያን ቅድም እንዳልኩት የመጀመሪያ መሰናክል እዚህ ውድድር አደረግኩኝ። ከዛ በኋላ ወደ ክፍል ተመልሼ በትንሹ አለች አንድ ደግሞ የመቶ አስር የምትበላለች ትንሽ መሰናክል አለች፣ እሷን እየተለማመድ ጀመርኩ። አሁን እዛ ስላሸነፍኩ ሞራል ተሰማኝ፣ ማሸነፍ ጀመርኩ። ከዛ በኋላ እንግዲህ ምንድን ነው የሆነው፣ ይህንን እዛ እዚህ ጋር በማሸነፌ በአራተኛ ክፍለ ጦር ወደ አራተኛ ክፍለ ጦር እንዲመጣ ተደረገ። አሁን ከነጌሌ ቦረና የአራተኛ ክፍለ ጦር አካል ስለነበር በብርጌዱ አሁን መጥቶ እዚህ ጨረቃ በር የሚባል ነው የአራተኛ ክፍለ ጦር ክለብ መጥቶ እዚህ እንዲለማመድና ክፍለ ጦሩን እንዲወክል ተብሎ ከዛ እኔ በ65 ዓመተ ምህረት ቀጥታ ከነጌሌ ቦረና አዲስ አበባ ገባሁ። እንደገባሁ እንግዲህ አሰልጣኛችን በዛን ጊዜ አቶ ንጉሴ ሮባ ይባላሉ። እንደመጣሁ ብሔራዊ ቡድን የወሰዱኝ ለምን መሰናክሉን ስዘል ስለነበረ። ከዛ 65 ዓመተ ምህረት ውድድሮች ተደረጉና የጦር ኃይሎች ውድድር ይደረጋል፣ አጠቃላይ ከሰራዊቱ ማለት ነው። ከዛ ውስጥ እኔ ተወዳድሬ ስድስተኛ ወጣሁ። ስድስተኛ ሲወጣ አሁንም በጣም አደነቁኝ። ቀጥታ ይህንኑ ልምምድ ጀመርኩ። ከዛ በኋላ አዲስ አበባ ቀርቼ ስራ እየሰራው ቆየሁ። ብሔራዊ ቡድንም ነበረ፣ መሰናክልም እየሰራው ቆየሁ። እንግዲህ ከዛ በኋላ ነው ኢንተርናሽናል ውድድር በ67 ዓመተ ምህረት ወደ ቻይና ውድድር ለማድረግ ሄድኩኝ። ለመጀመሪያ ጊዜ ማለት ነው። ቻይና ሲሄድ ሶስት ቦታ ነው ያሸነፍኩ። ሰዓቴ ጥሩ ባይሆንም እንግዲህ 8:44 8:40 ምናምን ነው የገባሁትና ሶስቱም ቦታ አንደኛ ወጣሁ። ከዛ በኋላ ሞራሌ ከፍ አለ። እዚህም ሲመጣ ልምምዱን አደረግኩ። አሁን 67 ነው 68 ደግሞ የሞስኮ ማነው የካናዳ ኦሎምፒክ ይደረግ ነበር። ከዛ እንደገና ደግሞ ወደ ራሻ ለውድድር ለሚኒማ ሄድኩኝ። እዛም አንደኛ ወጣሁ። አሁን እየጠነከርኩ መጣሁ። ከዛ መመለስ ደግሞ ልክ 68 ላይ ሚኒማው አልመጣም። አሁን ከ30 ነበር እኔ ከ31 ነው የገባሁት። አሁን እንደገና የአፍሪካ ሻምፒዮና ሲደረግ ታንዛኒያ ላይ ነበረና እዛ ደግሞ ሚኒማ መጣሁ። በዛው የካናዳ ኦሎምፒክ ደረሰ። ወደ ካናዳ ሄድኩኝ። እንግዲህ በዛን ጊዜ የነበረው ፐርፎርማንስ በጣም ትልቅ ነበር፣ ስራችንም በጣም ከፍተኛ ነበር እና በደሞ አሰልጣኞች ነበሩ። ፓን አፍሪካ እዚህ ነበር የአትሌቲክስ ቡድን፣ የአፍሪካ አትሌቶች በሙሉ እዚህ ነው የሚባሉት የሰለጥኑ ነበር ከኬንያ በስተቀር።
እና እዚህ ሲደረግ የሚያሰለጥኑ ስልጣናም ደሞ ድጋፍ የሚሰጡ ሌሎች አሜሪካኖች ነበሩ። አሜሪካኖች በመሰረቱ ፍጥነት ላይ ያተኮረ ነው ልምምዳቸው። ሌላው ደሞ ትንፋሽ ላይ ያተኮረ ነው። ፍጥነት አለ። ከዛ በቀጥታ ካናዳ ኦሎምፒክ ደረሰ። ወደ ካናዳ ተጓዝ። የካናዳውን መለስ ብለን በኋላ ላይ እናነሳዋለን። ግን የ1980ው የሞስኮ ኦሎምፒክና አስቀድምና እንግዲህ በሞስኮ ኦሎምፒክ በኦሎምፒክ ታሪክ በርቀቱ የናስ ሜዳሊያ ያስገኘ የመጀመሪያው ሰው ነበሩና እንደው ምን ይመስል ነበር የ1980ው የሞስኮ ኦሎምፒክ? እሱ እንግዲህ ምን ይጠየቃል? ያኔ ወጣትነት አለ፣ ጉልበት አለ። እንደገና ደግሞ ዝግጅቱም በጣም ጥሩ ነበር። አስቀድሞ ነበር ዝግጅት ይደረግ የነበረው እና እሱ እጅግ በጣም ጥሩ ነበር። ማለት ያ እንግዲህ ምንድነው ልምምዳችን በግሩፕ ነው። ከቴክኒክ ቀን በስተቀር እኔ ቴክኒክ ቀን ቴክኒኩን ሰራለሁ። ሌላ ቀን ከ10,000 ጋር ነው የምሰራው፣ ከ5,000 ጋር ነው የምሰራው። 5,000 እወጣለሁ። 5,000 ሞስኮ ላይ ሚኒማ ነበረኝ። ሚኒማ አመጣው በሁለቱም ሚኒማ ስላመጣው አሁን እንግዲህ አሰልጣኝ ወይም ደግሞ የቡድን መሪ የሚሆን አመራሮች ውጤት የምታመጣ በዚህ ስለሆነ እዚህ ቦታ ላይ ሰውም የሳሳ ስለሆነ እዚህ ጋር እዛ ጋር ሙሉ ሰው አለ በምል ደረጃ እኔም ቀጥታ ወደ 3,000 መሰናክል ሄድኩ። 3,000 መሰናክል በዛን ሰዓት የነበረው 2 ጊዜ ማጣሪያ፣ ሶስተኛው ፋይናል ነው። ይህንን ሁሉ አድርገን በጣም እንደ ቀልድ ነው። ምክንያቱም ትንፋሽ አለኝ። ለምን? ከረጅም ርቀት ጋር ስለምሰራ ክሮስ ካንትሪም ስለሚሮጥ ምንም አልከበደኝም። ማጣራውን አለፍኩኝ። ጓደኞች የነበሩ እንደ አጋጣሚ እነሱ ሚኒማውን ማለት ማጣራውን አላለፉም። ሁለት ጓደኞች የነበሩና እነዛ እኔ አለፍኩኝ። አሁን በውድድሩ ላይ የሚገርሚ ነገር ውድድር እንትንስ ልምምድ ስናደርግ ወይም ነው ማጣራ ስናደርግ እንደ ቀልድ ነው። በቃ ከ15 ከ14 ከ16 የሚገባበት በቃ እንደ ቀልድ ምንም በቃ አልመሰለኝም። ያንን ጨረስ ወደ ፋይናል አልፈን ፋይናል ሰራን። እንግዲህ ፋይናሉ ላይ አንድ እንደው ለሌላም ትምህርት ይሆናልና አንድ መናገር የሚፈልገው ነገር ቢኖር አንድ አትሌት ወይም አሰልጣኝ አትሌቱን ኮንትሮል ማድረግ እንዳለበት ነው። ምክንያቱም ወደ ውድድሩ በምትቀርብበት ጊዜ የተወሰነ መቀነስ አለበት፣ ትሬኒንጉ ከነበረው መቀነስ አለበት። ለምን? ትንሽ ጉልበት መሰብሰብ ስለሚገባ ማለት ነው። እንቅስቃሴ ብቻ ማድረግና አጭር አጭር ፍጥነት መስራት ነው እንጂ ኃይለኛ ስራ ከተሰራ ሉዝ ይደረጋል፣ ጉልበት ሉዝ ያደርጋል እና በዛ በእውነት ተናግሬ እንኳን አላቅም ስለማስታውስ፣ ማጣራውን ጨርሰን ፋይናል 3 ቀን ሲቀርብ ለምን 2 ቀን ሲቀር ነገ እረፍት ነው፣ እንደ ዛሬ ወደ ጫካ ወጣን። አየሩ በጣም ቀላል ነው፣ ከኛ ሀገር በጣም ይቀላል እና እኛ ሀይ አልቲቲድ ላይ ነው ያለ ነው፣ የእነሱ ደግሞ ወደ ሲ ሌቭል ነው የሚቀርበው እና ከዛ በኋላ ወጣውም ከጣም ኃይለኛ ስራ ሰራው። ዳገቱን ሜዳውን እንደፈለግኩ በቃ ፈነጠስኩ፣ ሰራው። ተመልሼ ስመጣ ምን ይሰማኛል መሰለ? እዚህ ጡንቻዬና ደረቴ ላይ ተሰማኝ። አሁን በጣም እንትን ሆንኩኝ፣ ተሰማኝ በቃ አይደለም። ከዛ በኋላ ደግሞ የእኛ ቡድን መሪ የነበሩ በዛን ወቅት ኮሚሽነር ነበሩ፣ አቶ ይድነቃቸው እኛ ጋር ነበሩና እሳቸው መኝታ ድረስ መጡ እና እሼቱ ኢትዮጵያ ሕዝብ ይጠብቃል፣ እንግዲህ የዓለም ጋዜጠኞች በሙሉ እሱ ነው የሚያሸንፈው እያሉ በአንተ ላይ አድርገዋልና በርታ፣ እንግዲህ የኢትዮጵያ ሕዝብ ይጠብቃል ይሉኛል። አሁን እኔ ሌሊቱን ሳልተኛ አደርኩ። ጭራሽ ደግሞ አሁን በቃ በሙሉ ያለሁት የት? አዲስ አበባ ነው ያለሁት። የሕዝቡ ሁኔታ ነው የሚሰማኝ ነገር ሁሉ። ከዛ በኋላ ያው ውድድሩ ደረሰ። ከእኛ ጋር ይሩጥ የነበረው ፊልበርት ባይ የሚባል ነበር፣ ታንዛኒያዊ ነው። የ1500 የዓለም ሪከርድ የያዘ ልጅ ነው፣ በጣም ፈጣን ነው። ማጣራውን በእኔ ግሩፕ ነበረና እንዲህ ጎን ለጎን ነው የምንገባ የነበረው። አሁን የፋይናል ዕለት
ሲተኮስ ተተኮሰ። እኔ እንግዲህ ተመልከተ አሁን ያለብኝ ተጽኖ ሌላ ህመሙም አለ። አዎ አንደኛ መሪዎችም እንዲህ አይነት ነገር ውስጥ መግባት የለባቸውም። በቃ ኦሬዲ የደረሰ ነገር ስለሆነ አትሌቱ የራሱ እንትን አለው። በተለማመደበት ልምድ ማሸነፍ ይችላል ላያሸንፍም ይችላል። አሁን ለምን ጭንቀት ያመጣል? አትሌት ላይ ተጽኖ ያመጣል፣ ሐሳብ የሚመጣበታልና ያ መደረግ አልነበረበትም። አሁን እኔ ልክ እሱ ሲነስ ሲተኮስ ተተኮሰ፣ እኔም አብሬ ተተኮስኩ። እሱ እኔን ለመቁረጥ ነው የሚሄደው፣ እኔ ያልቆረጥም እያልኩ ነው። ከሚገርሚ ነገር 200 ሜትር እስክቀር ድረስ እኔ እና እሱ ብቻ ነን ፊት ያለ ነው። ይህም ታሪክ እንደው ቪዲዮ ይኖራል። Filbert Bayi of Tanzania, number 642, and Eshetu Toure of Ethiopia, the famous spurt of Bronisław Malinowski from Poland. Before that, he had kept in the background his usual tactics, and it's brought him victory many times. Bayi came second, and Toure was third. Aun kaza leela demo Montreal la yashenefo and Holland tawallaj ne su demo kenya hala ne yallo. ያንዳንዱን ፔስ በስንት ሄዶ ማሸነፍ እንደምችል ይታወቃል። ሁለተኛ አሰልጣኙ ሌላ ቦታ ሆኖ በዚህ ሂድ አትፍጠን ማለት ማለት ይችላል። በእኛ አካሄድ ያለም ሪከርድ ነው። አሁን ከዛ ልክ 200 ሜትር አለፍ እንዳል እኔን ቀደመኝ። ዋው ላይ ዘንደርስ እሱን ቀደመኝ። እኔና እሱ እኮ እንደዚህ ነው የምንሄደው። በማይክሮ ሰከንድ ነው የቀደመኝ። እንግዲህ ሁለተኛ የወጣው በማይክሮ ሰከንድ ነው የቀደመኝ ያኛው። ከዛ እሱንም እኔንም ማለፈና አንደኛ ወጣ። ፊልበርት ባይ ሁለተኛ፣ እኔ ሶስተኛ ወጣ። ያው እንግዲህ የሞስኮ ኦሎምፒክን የነበረውን ታሪክ ለዛሬ አትሌቶችም ትምህርት በሚሆን መልኩ በጥሩ ሁኔታ ነው የገለጹልኝና በጣም እናመሰግናለን። እንግዲህ ከሞስኮ በፊትም የካናዳ የኦሎምፒክ ይታወሳልና እዚያ ላይም ሚኒማውን አሟልተው ተሳታፊ ነበሩ። ነገር ግን በደቡብ አፍሪካ በነበረው የአፓርታይድ ስርዓት ምክንያት ሀገራችን መሳተፍ አልቻለችም ነበር እና ያንንስ እንዴት ያስታውሱታል? ካናዳ ኦሎምፒክ ኢትዮጵያ ትልቅ ድል የምታገኝበት ነበር። እነ ሸምበል ምሩጽ አሉ፣ ሸምበል መሐመድ ከድር አለ፣ ቶሎሳ ቆቱ አለ፣ እነዚህ ዮሐንስ መሐመድ፣ ግርማ ወልዳን፣ እነዚህ በጣም ኃይለኛ ግሩፕ የነበረበት ነው እና እዛ ላይ እኔ አሁን በዛን ሰዓት እንግዲህ ማታ ማታ የሚደረገው ይሄ ሚኒ ኦሎምፒክ አለች እንትን ወይም ደግሞ አነስተኛ ሜዳዎች አሉ። 2000 ሜትር ለ3000፣ 4000 ሜትር ለ10000፣ ሌሎችም እንደዚህ አይነት የሙከራ ውድድሮች አሉ። በዛ ሙከራ ውድድር ላይ እኔ ዓለም ሪከርድ ሰብሬ ያለው በዛን ሰዓት በ2000 ሜትር መሰናክል ማለት ነው። እና ይሄ ምንድነው ፈጣን ሊን 58 እንግዲህ መሰናክል የዘለለ 58 ነበር ሄደው የመጀመሪያውን ዙር እኔም ተከተልኩኝ። ከዛ በኋላ ግርማ ወልዳና ነው በዛን ሰዓት ከፊት ይመራ የነበረው እኔም ተከተልኩ። ሄሪኒ ሮኖ የሚባል ነበር ኬንያ በዛን ሰዓት ደግሞ እነሱ ነበሩ በጣም ፌመስ የነበሩ እሱ ነበር። እኔም እንግዲህ በዛን ሰዓት የወጣትነት ምንት ስላለ ያን 2000 ሜትር 5:21 ገብቼ የዓለም ሪከርድ ሰበርኩ። እንግዲህ ምን ኦፊሻል እንትን ባይልም በዛን ሰዓት በማግስቱ ጋዜጦች አሉ፣ የኦሎምፒክ ጋዜጣ የኢትዮጵያ አትሌቶች የዓለም ሪከርድ ሰባበሩ የሚል ጋዜጣ ወጣ። አሁን እኛ ተስፋ አድርገናል እንደምንሰለፍ ጥሩ ውጤት እንደምናመጣ ከዚህ የሚታወቅ ነበርና አሜሪካኖች ነበሩ በዛን ሰዓት ድጋፍ ያደርጉ ነበር። ከዛ በኋላ ያንን ሰራን። ኢትዮጵያውን ደግሞ እዛ ነበሩ። እኛ የምንገባበት ሜዳ አለች፣ ዙሪያው አጥር ነው። እዛ ውስጥ በጣም በጣም ያበረታቱን ነበርና ከዛ በኋላ ምንም ሳይታወቅ የመክፈጫ ቀን አፍሪካ አትሳተፍም የሚል መጣ። እያየን ነው፣ ቪሌጁ አለ እዛ ላይ ሆነን ሰው ወደዛ ሲሄድ ባንዲራውን እየያዘ እኛ ግን ከአፍሪካውያን አትሳተፍ። ሁለት አፍሪካዎች ተሰልፈው ነበር ሴኔጋል እና አይቮሪ ኮስት ነው መሰለኝ። እንደዚህ ሁለቱ ተሰለፉ፣ ሌሎች በሙሉ ወጡ። እንግዲያው ካልተሰለፋችሁ ይባላል ቶሎ ውጡ ከዚህ ያሉ አባረሩ። ወደ ሀገራችን ጠቅልለን ገባን። እንግዲህ ያን ጊዜ የነበረው ውጤት እውነት ለመናገር እንደው እኛ አሁን በኢትዮጵያ ለመጀመሪያም እንጃ መጨረሻ እንኳን ገና ነው። ለመጀመሪያ ጊዜ በሲድኒ ኦሎምፒክ ነው
ከፍተኛ ውጤት በኦሎምፒክ ላይ አመጣችውና ያንን ለመድገም አልተቻለም። ስለዚህ በዛን ሰዓት እነዚህን ነው በ10000 በ3000 በ5000 ማራቶን ከፍተኛ ውጤት ማምጣት የሚቻልበት ወቅት ነበር። ያኔ ያው ተበላሽ በአፍሪካ ምክንያት ሁሉ ነገር ቀረ ይላልው። እንዶ አጭር እዚህ ላይ ተጨማሪ ነገር ለማንሳት ምናልባት ካናዳ ኦሎምፒክ ላይ ተሳትፊ ቢሆን ኑሮ የተሻለ ከሞስኮ የተሻለ ምናልባትም ለወርቅ ወይ ብር መብቃት ይችል ነበር ብለው ያስባሉ። እዛ ጋር ይሮጥኩት እኮ ያሳያል። እያንዳንዱ ሰው እያንዳንዱን ዙር ስንት ሄደ ቢባል አሁን 521ን ለ5 ብናካፍል ምን ያህል እንደሆነ 65 65፣ ከዛ አሁን በዛ ሰዓት ደረጃ ከዛ በላይ የሚሄድ የለም። ስለዚህ ያውን በዛን ወቅት ማለት ነው ያኔ 8 28 20 ምናምን ነው የሚያሸንፉ የነበሩት። ግን አሁን ነው ቅድም እንደነገርኩ በፔስ ሜከር ብዙ ጊዜ ተለማምዶ ሰው ኦሎምፒክ ላይ ሲደርስ ደግሞ ጉልበቱን ይማወቅ ይችላልና በተለያየው በዛን ሰዓት ብንኖር ኖሮ ምንም ጥርጥር የለውም ጥሩ ውጤት ማምጣት እንደምንችል፣ ከሞስኮ የተሻለ ማምጣት እንደምንችል እኔ ራሴ ማለት ነው በራሴ እርግጠኛ ነኝ። ከእርስዎ ጋር የሚያያዝ አንድ ታሪክ ለማንሳት እንግዲህ በ9ኛው የዓለም ሀገር አቋራጭ ሻምፒዮና ላይ ማድሪድ ላይ በ1980ዎቹ በተደረገ ውድድር ላይ የሚነሳ አንድ ታሪክ አለና ያው የአረንጓዴው ጎርፍ የሚለው ስያሜ ከኢትዮጵያ አትሌቲክስ ጋር ያው የቅርብ ቅርኝት ያለው ቃል እንደሆነ ይታወቃልና መነሻ የሆነው ግን ያኔ እናንተ በዓለም ሀገር አቋራጭ ሻምፒዮና ኢትዮጵያን ከወከላችሁት አትሌቶች ጋር ተያይዞ የመጣ እንደሆነ ይናገራልና እንደው ያንን ነገር እስኪ እናስታውሰው ምን ይመስል ነበር ሂደቱ? ሜዳው በጣም ሰፊ ነው። ልክ እንደዚህ እንደጃል ሜዳ ሆኖ ረጅም ነው፣ ሰፊ ነው ሜዳ ነው። አሁን እዛ ላይ 5:30 ነው የሚዞረው። 5:30 ሲትዞር ከመሃል ነው አንደኛው መነሻው ከመሃል ነው 5:30 ማለት ነው። ከመሃል ተነስተ እዚህ መግቢያ ጋር ሲደርስ 5 ቀረ ይባላል። እኛ ደግሞ ከዛ ተነስተን እዚህ ድረስ 4 ቀረ ተባልንኛ ሄደን አይተናል ጠዋትኛ። እንግዲህ ተመልከቱ አሁን በየሆቴሉ ማሰልጠኞቻችን እንግዲህ እዚህ ስትደርሱ 4 ቀራቸዋል የሚል ተነገረንኛ። አሁን ውድድሩ ተነሳን ተደረገ ወደ 12 ትንን መሰለኝ በአጋጣሚ 12 ሰው ነው። ከዛ በኋላ ተነሳን ዞሬን ስንመጣ እዚህ ጋር 4 ቀረ። እኛ እዚህ ይዘናልኛ 4 እንደሚቀር ያንን ሰውየው የምለውን የሚሰማም ሰው የለም። ከዛ ዞርን መጣን 3 ቀረ፣ ዞርን መጣን 2 ቀረ፣ ዞርን መጣን 1 ቀረ ሲባል እኛ እርስ በርስ ወጣን ከውስጥ ማለችን አረንጓዴ ነበር። ውልቅ ብለን ስንወጣ በስማ በሙሉ ተከታትለን የምንሄደው አረንጓዴ ልብስ። ከዛ በኋላ ዞሬን ስንመጣ አንድ ይቀራል ይላል እንትኑ የመግቢያው ጊዜ። ከዛ ስትመጣ ቀጥታ ነው የሚመጣው፣ ግን የእኛ ፊት ነው ያለ ነው። ሌላ መሪ ቢኖር ኖሮ እንከተለው ነበር። ቀጥታ ፊት ስለነበር እኛ ቀጥታ በመግቢያ መጣ። በመግቢያ ሰውን በዛ ነበር የሚኬደው። አሁን 1 ቀራል ተባለ። ሁሉ ሰው ጉልበቱን ጨርሷል፣ ኤነርጂውን ወከክ። ወዴት ይቀራል አሁን? 1 ቀረ ሲባል አረ ሂዶ ይላሉ ደግሞ አሰልጣኝ። ኧረ በስመ አብ። ከዛ ብሎትን እንደ ወክ ቁጠረው። ከዛ ከእኛ ደግሞ የተሻሉ ደረጀ ነዲም፣ ከበደ ባልቻ የሚባል ነበረ፣ ብርሃኑ ግርማ፣ መሐመድ ከድር፣ እነዚህ ደግሞ ከእኛ የተሻለ ትንፋሽ አላቸው፣ ማራቶን ሯጮች ናቸውና እነሱ ሄዱ ተከትሉ። እኛም ተከተልን ስንመጣ ያው መጨረሻው ነው፣ ከኋላ የመጡት ቀደሙ። አየህ ቅድም ያልኩ ነገር አይደል? የሚያስጨርስን ነገር ጊዜ ካልልክ ዝም ብለህ የምትጨርስ ከሆነ አሁን ከኛ ጋር ቢባዝኑ ኖሮ እነሱም እንደዛ ነበር የሚሆኑና፣ ከዛ ዞሬን ስንመጣ አረንጓዴ ከፊት የነበረው ያኔ አረንጓዴ ጎርፍ የተባለው በዚህ ምክንያት አረንጓዴው። እንደገና ያንን ተከትለን ስንሄድ መሐመድ ከድር ተከትሎ ሄዶ 2ኛ ወጣ። ግን እኛም ተከትለን ስለመጣን በቡድን አሸናፊ ሆነን መጣን እልሃለሁና፣ የዛን ጊዜ የነበረው በእርግጥ ያው ስህተቶች ነበሩ። ያው ኤነርጂ እንግዲህ ምንድን ነው፣ አንድ ሩጫ ሲሮጥ ዝም ብለህ ተነስተህ የምትፈረጥት ከሆነ የሚያስጨርስህን ትንፋሽ ካልያዝክ በስተቀር ዙሩን የሚታክ ከሆነ
አሁን ቢፈጥን ያስጨርሰኝም። ስለዚህ ሰው ተከትዬ መዳንልብኝ የሚል ነገር ከሌለ ዝም ብለህ የምትሄድ ከሆነ በኋላ ትቆማለህ። ስለዚህ ከኋላ እየመጡ ያልፈዋል፣ በቃ ከዛ ከንቱ መሆን ነው። እና ያንን ይሄንን ይመስል ነበር። ፈረንጆች ናቸው አሁን ያን አረንጓዴ ጎርፍ ያሉት። ያው አረንጓዴ ጎርፍ ነው። ከዛ መጣ፣ ቡና ቤት ተከፈተ፣ ምኑ በዛ ሻይ ቤት ተከፈተ። ብዙ አረንጓዴ ጎርፍ ምናምን ይባል ነበር ስቴዲየም አካባቢ። ያው ይህንን ይመስል ነበር። ወደ አሰልጣኝነት ጊዜዎት እንመጣለን እና እንደ አጭር ነገር ለማንሳት እንግዲህ በአትሌቲክሱ በነበረው ጊዜ ስኬታማ ነበርሁ የምፈልገውን ህልሜን ኑር ያለው ፍሎ ያስባሉ? አዎ እንግዲህ ምን መሰለ፣ ያው እንደ ወቅቱ ነው ሁሉ ነገር። የስልጠናው ሳይንቲፊክ ምን ያህል ነበረ? ቅድም ያልኩ ነገር አለ። ትጥቆች በአሁኑ ሰዓት የነበረውና ያኔ የነበረው ሁሉ ነገር የተለያየ ነው። ስልጠናው ራሱ ዛሬ አንድ አትሌት ቢወጣ ጥሩ ሯጭ ከሆነ የሚያገኘው ገንዘብ አለ፣ ራሱ ኑሮውን መለወጥ ይችላል። ጎበዝ ከሆነ በአግባብ መያዝ የሚችል ከሆነ ኑሮውን መለወጥ ይችላል። እንግዲህ እኔም የራሴን በአቅሜ ሰርቼ የራሴን ኑሮ እኖራለሁ። እግዚአብሔር የተመሰገነ ይሁን፣ ራሴን ችዬ ነው የምኖረው። ከዛ ውጪ ስልጠናን በተመለከተ አንድ አቶ አቤ ሰሎም ነፍሳቸውን ይማርና በቀጥታ እኔ ስፖርት ኮሚሽን ሲሰራ እሸቱ ምንድን ነው የምትፈልገው? ምን ልርዳ አለ። እኔ እንደው ሌላ ነገር አልፈልግም፣ ክለብ አቋቁምልኝ አልኩት። ከዛ ቀስተ ደመና የሚባል ክለብ ተቋቋመ። ቀስተ ደመና ክለብ ሲቋቋም ልጆች ከዛ ውስጥ እየመለመልኩ እዛ አስገባለሁ። ከዛ ወዳድራለሁ። ከዛ በሁለተኛ ዲቪዥን ዋንጫ ያገኛሉ። ሩጫ እንዳቆምኩ ነው ልጆችን ማሰልጠን የጀመርኩት። ማንም እንትን ሳይለኝ እኔ ራሴ ሰብስቤ ልጆችን እያሰራሁ እንደ አጋጣሚ በምሳሌነት እነ ስለሺ ስህን እነ ሚሊዮን ወልዴ የመጀመሪያ መነሻ የሆንኩላቸው እኔ ነኝ ማለት እችላለሁ በሙሉ ኮንፊደንስ። ምክንያቱም ከየቦታው መጥቶ እኔ ጋር ይሰሩ ነበር። ወርቅ፣ ብር፣ ናስ ደረጃ የደረሱ ልጆች እግዚአብሔር የተመሰገነ ይሁን ማለት እንደው ሙሉ ለሙሉ እኔ ነኝ ባልልም መነሻ ሆኜ እነዛ ልጆች ዛሬ ውጤታማ እንደሆኑ ሆነዋል። አትሌቲክስ በዓለም አደባባይ የምንታወቅበት ብሔራዊ ኩራት እንደሆነ ይታወቃል እና ቀደም ባሉት ዓመታት ጀምሮ ሲወርድ ሲዋረድ የመጣው ውጤት በደንብ ተጠናክሮ እንዲቀጥል እንደው በምን ልክ ቢሰራ ሲላሉ ምናልባት የራስዎን አሳብ? በእኛ ጊዜ ማናጀር የሚባል ነገር አልነበረም። ከመንግስት ጋር ፕሮቶኮል ነው ውድድር ሄደን የምንወዳደረው እንጂ ማናጀሮች የሉም በዛን ሰዓት። እና ሁለተኛ ገንዘብ የለም፣ በነፃ ነው የምትወዳደረው። ስትመለስ አበባ ነው የምትሸለመው፣ ሌላ ነገር የለም። ዋንጫ ይዘህ ትመጣለህ፣ ደስ ይልሃል። አሁን ግን ገንዘብ ነው፣ በገንዘብ ስለሆነ ይሄ ወቅቱ ሁኔታ ነው። እና ጊዜው እየተሻሻለ ሲመጣ ጥሩ ነው። እንግዲህ ይህንን ሀገሬን እወዳለሁ ብለህ ካልክ አንደኛ ነገር ኦሎምፒክ ላይ ለማሸነፍ ጥረት ማድረግ ነው። ለዛሬ 4 ዓመት ሲቀረው ለኦሎምፒክ ዝግጅት ይጀምራል ፈረንች። እኛም እንደዛ ነው መሆን ያለብን። ውድድሮች ሲቀርቡ ጉልበት ይባክናል፣ በየቦታው እየባከነ ዳይመንድ ሊግ አለ፣ ሌላ ኢንተርናሽናል ውድድር አለ። እነዚህ ላይ ሲባክን ጉልበት ወደ መጨረሻ ላይ ኦሎምፒክ ይደርሳል። ያኔ ከየት ይመጣል? ሰው ነውና መድከም ይኖራል። እና ይሄ መታሰብ አለበት። ይህንን ውድድሮች ሲደርሱ የኦሎምፒክ ውድድሮች፣ የዓለም ሻምፒዮና ውድድሮች ሲደርሱ ይህንን የውጭ ውድድር ከልጆች ጋር ተማክረው ይሄኛው ይሻላል፣ ታሪክ ይሻላል በሚል ማሸነፍ የሚችል ልጅ መሸነፍ የለበትም ብዬ ነው የማስበው። እኔ እኛ 120 ሚሊዮን ህዝብ ይዘን ለምን ከኬንያ ለምን እንበለጣለን? ትንሽ ቁጭት መኖር ያስፈልጋል። እና ቢቆጨን አትሌቶቹም ለወርቅ ቢሰሩ አቅም አለ። ያ ነገር ቢሆን ይሄ በጋራ እየተመካከሩ ቢሰራ ለሀገር ጥሩ ይሆናል፣ ለአትሌቶችም ጥሩ ይሆናል ብዬ እላለሁ። ሻምበል እንግዲህ ቀደም ባሉት ዓመታት በተለያዩ ኦሎምፒክን ጨምሮ በተለያዩ ዓለም አቀፍ ውድድሮች ሀገርን ያስጠሩ ባንዲራዋን ከፍ ያደረጉ አንጋፋ አትሌቶች ተገቢውን ክብር እውቅናም አልተሰጣቸውም። በርካቶችም አሁን በችግር ላይ ናቸው ያሉት የሚባል ነገር ተደጋግሞ ይነሳልና እንደው ለቀድሞዎቹ ጀግኖች ተገቢውን ክብር እውቅና ተሰጧል ብለው ያስባሉ? አቅም ያስፈልጋል ለሁሉ ነገር ማለት ነው። እና አረንጓዴ ጎርፍ በጎ አድራጎት ድርጅት የሚል ተቋቁመዋል። አትሌት መልካሙ ይባላል። እሱ እንትን ያደረገው ልጅ በራሱ ጥረት ይህን አቋቁሞ አመት በሚደርስበት ጊዜ አንዳንድ የማዕድም አጋራትን ይረዳል። ፌዴሬሽንም አልፎ አልፎ ትጥቅን በተመለከተ
አንዳንድ ጊዜ እኔ ራሴ ማቀው ድጋፍ ያደርጋል። ስለዚህ ግን ምንድነው በቋሚነት ቢቻል በቋሚነት የሚያገኙት ነገር ወይ ነገር እዛ የሚውሉበት ነገር ቢኖር ወይም ደግሞ የሆነ ቦታ አግኝቶ ቤት ኖሮ እዛ ላይ የተንቀሳቀሱ ራሳቸውን የሚያስተዳድሩበት ነገር ቢኖር ጥሩ ነበር የሚሆነውና እንግዲህ ወደፊት ይታሰብበት ይሆናል አላቅም እንጂ አሁን በዚህ አይነት መልክ ነው ያለው። በቆይታችን ብዙ ነገሮችን አንስተናልና ግን ለማጠቃለል ያህል ሻምበል እሸቱ ቱራ አሁን ላይ ምን ላይ ናቸው? ምን እየሰሩ ነው? ምናልባትም ስፖርቱ ላይ በተለይ አትሌቲክሱ ላይ ለራሴ እንቅስቃሴ ያደርጋለሁ ለራሴ ለጤንነቴ። ሁለተኛ ደግሞ እመረዳቸው አትሌቶች አሉ በሌላ ሳይሆን በሙያዬ ያማክሩኛል እነሱን ድጋፍ አደርጋለሁ ሄጄም አማክራለሁ የሚሮጡት ልጆች እንዴት እንደሚመሩት እንዳለበት እንደውም ብዙ ነው እንትንም ማድረገው እንደውም ከኮቪድ ወዲህ ነው እንጂ ትንሽ እንትን የቀነስኩት ከዛ በፊት በራሴ መኪና እየወሰድኩ ብዙ ልጆችን ይረዳው ያሰራው ነበርና በተለይ ለስፖርቱ ፍቅር ያላቸው ልጆች ለመርዳት ምንም ወደ ኋላ አልልም። አሁንም መጥተው ይስጠይቁኝ እንዴት መሰራት እንዳለበት እነግራቸዋለሁ። ነገር ግን ምን መሰለህ ልጆች በጣም ታሌንት ሊሆኑ ልጆች አሉ፣ ከገጠር የሚመጡ ልጆች አሉ። እኔ ማቃቸው ድጋፍ ግን የላቸውም። በሶ እየጠጡ ነው፣ ቤት ተከራይተው ነው የሚኖሩ። ግን ምንድነው የትኛውን ቦታ ብታይ አንድ አትሌት ብቅ ስል ነው ይሄ ጎበዝ ነው የሚባለው እንጂ ገና መፈለግ ያስፈልጋል። እኔ እንደኔ አስተሳሰብ አትሌቶች ናቸው ፍለጋ የሚመጡት። አሰልጣኞችም ቢሆኑ አትሌት ፍለጋ ከሚመጣ ፈልጎ የት ነው ያለው ብሎ ፈልጎ ማግኘት ያስፈልጋል። እና ያኔ ደግሞ ያ አትሌት አንድ ጥሩ አትሌት ሲገኝ ድጋፍ የሚያደርግ ሰው ቢኖር በእውነት እኛ ይነጥፋል ብዬ አይደለም። አትሌቲክስ ሞልቷል፣ ሰው ዛሬ በጣም ብዙ ነው ሞልቷል። ግን ድጋፍ ይፈልጋል። በአብዛኛው ደግሞ ወጣቶቹ ነው ወደ ማራቶን ባይሄዱ ጥሩ ነው። ለምን? አንድ ከታመሙ ቶሎ አይድኑ እና እነዚህን ሁሉ ቅድም ያልኩት ነው። ከእድሜያቸው ሳይደርስ ወደ ማራቶን ብሄድ ጉዳት እንጂ ጥቅሙ ይሄን ያህል አይደለም። ብዙ ዓመት ይፈጃል። በአጭር ጊዜ ውጤት ማምጣት ስትችል ማራቶን ብትሄድ በለጋ እድሜው ብዙ ዓመት ይወስድበታል እና እነዚህን ተግባራዊ ቢሆን ጥሩ ነው ብዬ እላለሁ። በጣም እናመሰግናለን። የ1980 ሞስኮ ኦሎምፒክ የነሐስ ሜዳሊያ ባለድል ሻምበል እሸቱ ቱራ አክብረውን ስቱዲዮአችን ድረስ መጥተው ቆይታ ስላደረግን በአማራ ሚዲያ ኮርፖሬሽን ስም ከልብ እናመሰግናለን ለነበረን ጊዜ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እናመሰግናለን። የተከበራችሁ ተመልካቾቻችን የዛሬ የስፖርት ባለታሪኮች ፕሮግራማችን እየተከታተላችሁትን ይመስላል። ሻምበል እሸቱ ቱራ የትናንት ታሪካቸውን ለዛሬ ትውልድ በሚጠቅም መልኩ ታሪካቸውን እያወጉን ቆይታ አድርገዋል። ባዞ መኮንን የፕሮግራሙ አዘጋጅ ነበሩ። በካሜራ በኩል ጥበቡ ከበደና ሙሴ አለማየሁ በጋራ ቆይታ አድርገናል። ጤና ይስጥልን።